ሄሎ ኤቭሪዋን እንዴት ናችሁ? ሰላም ናችሁ? እኔ ባብሳ እባላለሁኝ። ዛሬ ይዤላችሁ የቀረብኩት ዩኒት ፎር ፓርት ዋን ካፓስተር ካፓስታንሲ ጋውስ ሎው ኮኔክሽን ኦፍ ካፓስተርስ ኤንትራንስ ቤዝድ ጥያቄዎችን እንዲሁም መጽሐፋቸውን በመከተል ሁሉንም የ12ኛ ክፍል ቻፕተሮች ፓርትን በመከፋፈል በየፓርቱ በመከፋፈል ለመስራት ነው እቅድ የያዝኩት። ለዚህ ቻናል አዲስ የሆናችሁ ሰዎች ላይክ፣ ሼር፣ ሰብስክራይብ በማድረግ የዚህ ቻናል ቤተሰብ እንድትሆኑ ጠይቃችኋለሁኝ። እዚህ ጋር ግልጽ ለማድረግ ያክል ከዚህም በፊት ሪቪው ኬሽን ኤንትራንስ ኤግዛም ጥያቄዎችን በብዛት ሰርቻለሁኝ። አሁን ግን ሁሉንም ሌሰኖች ሁሉንም ቻፕተሮች ቪዲዮ በመስራት በዛ ስር ያሉትን ጥያቄዎች በዛ ያሉ ጥያቄዎችንም ለመስራት ነው ያቀርኩት። ኮሜንት ባደረጋችሁኝ መሰረት ሁሉንም ቻፕተሮች ፓርት ባይ ፓርት በመከፋፈል እንድሰራ ስለጠየቃችሁኝ በዛው መሰረት ሁሉንም ቻፕተሮች ለመስራት ነው እቅድ ያዝኩት። ስለዚህ ይሄንን ቻናል እንድትከታተሉ ጋብዛችኋለሁኝ። የመጀመሪያውን ካፓሲታንሲ ጋውስ ሎው ኮኔክሽን ኦፍ ካፓሲተር። ካፓሲተር ምንድነው? ካፓሲታንሲ ምንድነው ከምለው እጀምራለሁኝ። የመጀመሪያው ካፓሲተር ማለት ምን ማለት ነው? ካፓሲተር ማለት it is a device used to store electric charge እቃ ነው። እቃ ሆኖ ግን ቻርጅን ስቶር ለማድረግ የሚያገለግል እቃ ነው ማለት ነው። ካፓሲታንሲ ማለት ግን the ability of the capacitor ነው። የካፓሲተሩ አቅም ነው ካፓሲታንሲ ማለት። የካፓሲተሩ ቻርጅ ማቆየት አቅም ማለት ነው ካፓሲታንሲ ማለት። ስለዚህ ካፓሲታንሲ ኳንቲቲ ነው፣ ካፓሲተር ግን እቃ ነው። ካፓሲታንሲ ማቴማቲካሊ ኤክስፕሬስ ማድረግ ይቻላል። የካፓሲተሩን አቅም በፎርሙላ መፈለግ ይቻላል። ካፓሲተርን ግን መፈለግ አይቻልም፣ ምክንያቱም ካፓሲተር እቃ ስለሆነ። ስለዚህ ካፓሲታንሲ ኦፍ ዘ ካፓሲተር ኪው ኦቨር ቪ ብለን የምንፈልገው ካፓሲታንሲ ኦፍ ዘ ካፓሲተር ነው። ኪው ኦቨር ቪ ቻርጅ ስቶርድ ኦን ካፓሲተር divided by potential difference delivered to the circuit equals to capacitance of the capacitor. The SI unit of capacitor is farad. Circuit symbol of the capacitor. Circuit ላይ ይሄንን ሲምቦል ስታገኙ ይሄ ሲምቦል ምንን ያመላክታል? ካፓሲተርን ያመላክታል ማለት ነው። ካፓሲተር ነው ይሄ ካፓሲተር ነው፣ ካፓሲታንስ አይደለም። is arranged in parallel አንደኛው ፕሌት ፖዚቲቭ ቻርጅ ስቶር ያደርጋል፣ ሁለተኛው ኔጌቲቭ ቻርጅ ስቶር ያደርጋል። ኢን ፓራሌል አሬንጅ ሆኖ በዚህ መልክ ሲምቦል ሰርኪት ላይ ካገኛችሁ ይሄ ካፓሲተር ታስሮበታል ሰርኪቱ ላይ የሚለውን ነው የሚያመላክተን ማለት ነው። ይሄ the circuit symbol of the capacitor looks like this. Next, the charge stored in the capacitor is directly proportional to potential difference or voltage. As the potential difference is increased, the charge stored on the capacitor is also increased. ይሄ ግን የሚሆነው እስከ መቼ ነው? until the potential break is reached. ይሄ ማለት ምን ማለት ነው? If the potential difference is too high, the capacitor loses its property of storing charge and begin to conduct electricity. ቮልቴጅን መጨመር የምንችለው ከአቅሙ በላይ አይደለም። ለምሳሌ ይሄ ካፓሲተር እዚህ ጋር የታሰረው ቮልቴጅ አለ። እዚህ ጋር የታሰረው ቮልቴጅ ወይ ደግሞ ድራይ ሴል ሊሆን ይችላል። የዚህ ካፓሲተር አቅም 5 ቮልት ከሆነ ከ5 ቮልት አሳልፈን ለምሳሌ 10 ቮልት ብናስርበት እዚህ ጋር ካፓሲተሩ ምን ይሆናል? ብሬክ ይሆናል። ብሬክ ሆነ ማለት ምን ማለት ነው? ቻርጅ ማቆየት ትቶ እንደዚህኛው ዋየር እንደ ዋየር ቻርጅን ማስተላለፍ ይጀምራል ማለት ነው።
ስቶር ማድረጉን አቁሞ እንደ ኮንዳክተር ያገለግላል። ብሬክ ሆነ የምንለው በዛን ሰዓት ነው ማለት ነው። the capacitor can break when it act as a conductor ቻርጅን ማስተላለፍ ሲጀምር ብሬክ ሆነዋል እንላለን። ስለዚህ voltage is directly proportional to charge stored in the capacitor ይሄ until the potential break is reached ከዛ ነው ማለት ነው ሊሆን የሚችለው። The charge stored on the capacitor is directly proportional to potential difference. As the potential difference increases, the charge stored on the capacitor also increases. And vice versa. When the potential difference is too high, the capacitor be breaking down. Capacitor ምን ይሆናል? break ያደርጋል። This means the capacitor loses the property of storing charge and begin to conduct electric charge rather than storing electric charge. ስቶር ማድረጉን ይተውና ኮንዳክተር ይሆናል ማለት ነው ካፓስተሩ በጣም ቮልቴጅ ሲንጨምር። next breaking down of capacitor occurs when potential difference is too high and the dielectric material between the plates starts to help as a conductor. dielectric material ማለት ኢንሱሌተር ነው። ይሄ እነዚህ ሁለቱ ፕሌቶች ካፓስተር ከሆኑ arranged in parallel እዚህ ጋር ያለው ግን ቮልቴጅ ከሆነ እነዚህ ሁለቱ ፕሌቶች ቻርጅን ስቶር ለማድረግ ነው የሚያገለግሉት። ይሄ ፖዚቲቭ ቻርጅ ስቶር ካደረገ እዚህ ጋር ያለው ኔጌቲቭ ቻርጅ ነው ስቶር የሚያደርገው። በሁለቱ ፕሌቶች መካከል የሚገባ ፕሌት ግን ዳይኤሌክትሪክ ማቴሪያል ይባላል። ይሄ ዳይኤሌክትሪክ ማቴሪያል ኢንሱሌተር ነው። ኤሌክትሮኖች ከዚህኛው ፕሌት ወደዚህኛው ፕሌት ኢስኬፕ እንዳያደርጉ ወይ ደግሞ አምልጦ ወደ ሌላኛው ፕሌት እንዳይሄዱ የሚከለክል ፕሌት ነው ማለት ነው። ማቴሪያል ነው ማለት ነው ይሄኛው ዳይኤሌክትሪክ ማቴሪያል። ዳይኤሌክትሪክ ማቴሪያል በሁለቱ ፕሌቶች መካከል ገባ ማለት ፕሌቶቹ ቻርጅ ስቶር የማድረግ አቅማቸው ይጨምራል። ለዛ ነው ዳይኤሌክትሪክ ማቴሪያል ወይ ደግሞ ኢንሱሌተርን በሁለቱ ፕሌቶች መካከል የምናስገባው ማለት ነው። ስለዚህ ይሄኛው ዳይኤሌክትሪክ ማቴሪያል ቮልቴጅ በጣም ሲጨምር ዳይኤሌክትሪክ ማቴሪያሉም እንደ ኮንዳክተር ማገልገል ይጀምራል ማለት ነው። ካፓሲተሩ ቻርጅ ማቆየት ያቆማል። ዳይኤሌክትሪክ ማቴሪያል በሁለቱ ፕሌቶች መካከል የገባው ማቴሪያልም እንደ ኮንዳክተር ያገለግላል ማለት ነው። ፖላራይዝ በመሆን ወደ ኮንዳክተርነት ይቀየራል ማለት ነው። next in between two plates ሁለት ፕሌቶች አሉ እዚህ ጋር እንደምናየው ፕሌት 1 እና ፕሌት 2 የመጀመሪያው ፕሌት እና ሁለተኛው ፕሌት ፊልድ ላይን ከላይ ወደ ታች ነው። ከላይ ወደ ታች ነው እንደምታዩት ማለት ነው ዳይሬክሽኑ ማለት ነው። ስለዚህ የላይኛው ፕሌት ፖዚቲቭ ፕሌት ነው። ምክንያቱም ፊልድ ላይን ከፖዚቲቭ ወደ ኔጌቲቭ ነው ማለት ነው። ይሄኛው ፊልድ ላይን ዳይሬክሽን ኦፍ ፊልድ ላይንን በመመልከት የላይኛው ፕሌት ፖዚቲቭ ፕሌት ነው። ፖዚቲቭ ቻርጅ ነው ስቶር የሚያደርገው። የታችኛው ኔጌቲቭ ቻርጅ ነው ስቶር የሚያደርገው ማለት ነው። because field line is always directed from positively charged plate towards the negatively charged plate ስለሆነ electric field strength is E. So the electric field strength formed between the two plates is equal to sigma over permittivity of free space. ሲግማ ማለት ቻርጅ ዴንሲቲ ነው። በፕሌቶቹ ላይ ስቶር የሆኑ የቻርጅ ዴንሲቲ ማለት ነው። ሲግማ ግሪክ ሌተር ነው። ሲግማ ኦቨር ፐርሚቲቪቲ ኦፍ ፍሪ ስፔስ። ይሄ ፐርሚቲቪቲ ኦፍ ፍሪ ስፔስ which is constant value ነው። በሁለቱ ፕሌቶች መካከል ሌላ ማተሪያል ስለሌለ እቺኛ ፐርሚቲቪቲ ኦፍ ፍሪ ስፔስ እንጠቀማለን። ኤሌክትሪክ ፊልድ ስትሬንግዝ is equal to sigma over permittivity of free space. next this is a circuit. ይሄኛው ሰርኪት ምን አለው? ካፓሲታንሲ ካፓስተር አለው። ከላይ የታሰረው ካፓስተር አለ። ከታች ሴል አለ። ድራይ ሴል ሊሆን ይችላል፣ የባትሪ ድንጋይ ሊሆን ይችላል። እዚህ ጋር የታሰረው ወይ ሌላም ነገር ሊሆን ይችላል።
ምንድነው ፐርፐሱ ጥቅሙ ምንድነው? ቮልቴጅን ወይ ደግሞ ድራይስል የባትሪ ድንጋይን ከሰርኪት ጋር ማገናኘት ጥቅሙ ምንድነው? ኤሌክትሮኖቹን እንዲገፋ ነው የሚያገለግለው ማለት ነው። the purpose of connecting voltage to the circuit dry cell to the circuit is it used to push electrons in the wire in the conductor ካረንት እንዲፈጠር ነው የሚያገለግለው። ኤሌክትሮኖች አክሰለሬት እንዲያደርጉ እንዲንቀሳቀሱ ነው የሚገፋ ማለት ነው። as a force it act as a force in the circuit voltage act as a force ሬዚስተር ግን የዋይሩ ሬዚስታንስ እንዳይሄድ ኦፖዝ ነው የሚያደርጉት ማለት ነው። ስለዚህ ይሄንን ካፓሲታንሲ ማቴማቲካሊ ኤክስፕሬስ ማድረግ አለብን። ምን ያክል አቅም አለው? አለል መልክ አሬንጅ የተደረገ ካፓሲተር አቅሙ ምን ያክል ነው የሚለውን በፎርሙላ መፈለግ መቻል አለብን። ካፓሲተር ቻርጅን ስቶር ያደርጋል ብለን ብቻ አይደለም ማለፍ አለ። ምን ያክል ቻርጅ ስቶር አቅሙ ምን ያክል ነው? that is capacitance, that is a quantity which is determined mathematically. Therefore to determine this ይሄንን ዲተርሚን ለማድረግ ማቴማቲካል ኤክስፕሬሽን ያስፈልገናል ማለት ነው። electric field strength is equals to from Coulomb's law electric field strength is equals to K times Q over R square. This is Coulomb's law, but K is equals to 1 over 4 pi times permittivity of free space. Substitute this instead of K. Electric field strength is between the parallel plate capacitor is equals to Q over 4 pi R square times permittivity of free space. 4 pi R square ማለት ምንድነው? ኤሪያ ነው። Q over area times permittivity of free space is equals to electric field strength. ይሄ ማለት electric field strength is equals to Q over area times permittivity of free space. Take this as equation 1. እንደገና V is equals to electric field strength times D. The potential difference between the two plates is equals to the electric field strength formed between the two plates times the distance between the two plates. E እዚህ ጋር ኤክስፕሬሽኑን አግኝተናል። ስለዚህ እዚህ ጋር instead of E Q over area times permittivity of free space substitute ማድረግ ይቻላል ማለት ነው። Therefore Q times D over area times permittivity of free space አገኘን ማለት ነው። equation 2. But capacitance is equals to charge over potential difference. So ከዚህ ኤክስፕሬሽን V potential difference is equals to charge over capacitance የሚለውን ማግኘት ይቻላል Q over C. ስለዚህ V is equals to Q over C. V is equals to QD over area times permittivity of free space. እነዚህ ሁለቱ ኤክስፕሬሽኖች ኢኩል ናቸው ማለት ነው። ምክንያቱም ይሄም V ነው እዚህ ጋር ያለው V ስለሆነ QD over area times permittivity of free space. V is equals to Q times D over area times permittivity of free space. እንደገና V is equals to Q over C. Therefore Q over C is equals to QD over area times permittivity of free space. Q is cancelled both sides. ስለዚህ ማቀረ ማለት ነው 1 over C is equals to D over area times permittivity of free space. ኦብጀክቲቫችን ምንድነው? የካፓሲታንስን ፎርሙላ መፈለግ ነው። C ነው እየፈለግን ያለ ነው። by criss cross multiplication C is equals to area times permittivity of free space over D. This is አንዱን permittivity free space ባስቀድመው
permittivity of free space times area ችግር የለውም በዚህ መልኩ መጻፍ ይቻላል permittivity of free space times area over d is equals to the capacitance of parallel plate capacitor በዚህ ላይ እናውራ c is equals to permittivity of free space times area over d look this is capacitance capacitor ይሄ ቮልቴጅ ነው this is v this is c ይሄ ፖዚቲቭ ቻርጅ ስቶር ያደርጋል ይሄ ኔጌቲቭ ቻርጅ ስቶር ያደርጋል ሁለቱ ፕሌቶች ይሄኛው ፕሌት እና አንደኛው ፕሌት እና ሁለተኛው ፕሌት ኢኳል ቻርጅ ስቶር ያደርጋሉ ይሄኛው ፖዚቲቭ ቻርጅ ስቶር ያደርጋል ይሄኛው ኔጌቲቭ ቻርጅ ስቶር ያድርግ እንጂ ለምሳሌ ይሄ -4 ማይክሮ ኮሎምብ ስቶር ቢያደርግ ይሄኛው 4 ማይክሮ ኮሎምብ ስቶር ያደርጋል ይሄ -5 ማይክሮ ኮሎምብ ስቶር ቢያደርግ ይሄ 5 ማይክሮ ኮሎምብ ስቶር ያደርጋል ማለት ነው ኢኳል ማግኒቲዩድ ኦፍ ቻርጅ በት ኦፖዚት ኢንሳይድ የሆነ ቻርጅ ነው የቻርጅ መጠን ነው ስቶር የሚያደርጉት ሁለቱ ፕሌቶች ስለዚህ ሁለቱ ፕሌቶች ማለት ነው እነዚህ ሁለቱ ፕሌቶች በሁለቱ መካከል ያለው ርቀት d ቢሆን ኤሪያቸው a ነው a ኢኳል ኤሪያ ነው ያላቸው ማለት ነው capacitance is equals to permittivity of free space times area over d distance between the two plate ነው d ብለን የምንጠራው ይሄ ኤሪያ ነው የቻርጅ የካፓሲተሩ አቅም it is directly proportional to area የፕሌቱ ኤሪያ ሲጨምር ካፓሲታንስ ይጨምራል የፕሌቱ ኤሪያ ሲቀንስ ካፓሲታንስ ይቀንሳል በሁለቱ መካከል ያለው ርቀት ሲጨምር ካፓሲታንሱ ይቀንሳል በሁለቱ መካከል ያለው ርቀት ሲቀንስ ግን ካፓሲታንሱ ይጨምራል ምክንያቱም inversely proportional to distance ስለሆነ ማለት ነው ይሄንን ኤክስፕሬሽን ፎርሙላ የምንጠቀመው capacitance is equals to permittivity of free space times area over d ይሄን ፎርሙላ የምንጠቀመው በፕሌቶቹ መካከል ዳይኤሌክትሪክ ማቴሪያል ከሌለ ነው ኢን ፍሪ ስፔስ ነው ፍሪ ስፔስ ሲሆን ነው ማለት ነው በሁለቱ ፕሌቶች መካከል ዳይኤሌክትሪክ ማቴሪያል ሲገባ ለምሳሌ በእነዚህ ሁለቱ ፕሌቶች መካከል ዳይኤሌክትሪክ ማቴሪያል ኢንሱሌተር ነው ብያችኋለሁ ኢንሱሌተር ቢገባ ይሄ ኢንሱሌተር ነው ብናስገባ ይሄንን የመጀመሪያውን ፎርሙላ እንጠቀም የትኛውን ፎርሙላ ነው የምንጠቀመው capacitance is equals to relative permittivity times permittivity of free space times area over d ይሄንን ፎርሙላ ነው የምንጠቀመው የመጀመሪያው ፎርሙላ ላይ የትኛው ይጨምራል relative permittivity የምትለው ኳንቲቲ ትጨምራለች ማለት ነው በሁለቱ ፕሌቶች መካከል ዳይኤሌክትሪክ ማቴሪያል የሚባለው ነገር ማስገባት ምንድነው ጥቅሙ ስንል በፕሌቶቹ ላይ ስቶር የሚያደርግ የቻርጅ መጠን ይጨምራል ዳይኤሌክትሪክ ማቴሪያል ስናስገባ ማለት ነው ስለዚህ በሁለቱ ፕሌቶች መካከል ዳይኤሌክትሪክ ማቴሪያል ከሌለ ይሄንን ፎርሙላ እንጠቀማለን በሁለቱ ፕሌቶች መካከል ዳይኤሌክትሪክ ማቴሪያል ካለ ግን ይሄንን ፎርሙላ በመጠቀም የካፓሲተርን አቅም ወይ ደግሞ ካፓሲታንስን እንፈልጋለን ማለት ነው next dielectric material is an insulator dielectric material ቅድም እንደነገርኳችሁ insulator ነው that is inserted between a parallel plate capacitor to increase capacitance of the capacitor የካፓሲተርን አቅም ለመጨመር ነው ዳይኤሌክትሪክ ማቴሪያል የሚገባው ሁለተኛው it is insulator that is polarized by electric field ኢንሱሌተር ሆኖ በሁለቱ ፕሌቶች መካከል በሚፈጠረው ፊልድ አንደኛው ኔጌቲቭ ቻርጅ ስቶር ያደርጋል ሁለተኛው ፕሌት ፖዚቲቭ ቻርጅ ስቶር ስለሚያደርግ ፊልድ ላይን በሁለቱ ፕሌቶች መካከል ስለሚኖር ፊልድ ላይን ዱቱ ፊልድ ላይን ኢንሱሌተሩ ወይ ደግሞ ዳይኤሌክትሪክ ማቴሪያሉ ምን ይሆናል ፖላራይዝድ ይሆናል ማለት ነው it contains a series of dipole ማለት ምን ማለት ነው a pair of electric charge ነው of equal magnitude dipole የምንለው ምንድነው ፔር ነው የሆነ ፔር ነገር
positive, negative. Positive, negative. This is dipole, positively and negatively. A dipole is a pair of electric charges of equal magnitude but opposite side. የዚህ አሬንጅመንት በዳይኤሌክትሪኩ ውስጥ ይኖራል። ይሄ ፖላራይዜሽን ይባላል። ይሄ ግን የተፈጠረው ምንድነው? በዚህ ጋር አንደኛው ፕሌት ስላለ በዚህኛው ሳይድ ሌላኛው ፕሌት ስላለ በሁለቱ መካከል ምን ይኖራል? ፊልድ ላይን ይኖራል። ዱቱ ፊልድ ላይን this dielectric material which is inserted between the two plates is polarized due to field lines formed between the capacitors. Next, factor affecting the capacitance of the capacitor are ማን ነው አፌክት የሚያደርገው ካፓሲተር? area of the plate affects the capacitance of the capacitor. ቅድም ነግራችኋለሁ። The distance between the plates affects area of the plate is which is directly proportional to capacitance. Distance between the plate which is inversely proportional to the capacitance. Inserting dielectric material between the plates is also increases the capacitance of the capacitor. እነዚህ ሶስት ነገሮች ካፓሲታንስን አፌክት የሚያደርጉ ነገሮች ናቸው ማለት ነው። ካፓሲታንስን አፌክት የሚያደርጉ ነገሮች ማለት ምን ማለት ነው? ካፓሲታንስን የሚወስኑ የአንድን ካፓሲተር አቅም የሚወስኑ ነገሮች ሶስት ፖይንቶች ናቸው እዚህ ጋር የተቀመጡት። የካፓሲተርን አቅም የሚወስኑ ከፍ እንድል ዝቅ እንድል የሚወስኑ ነገሮች ሶስት ነገሮችን ነው እዚህ ጋር የተቀመጠው። አንደኛው የፕሌቱ የካፓሲተሩ ኤሪያ ማለት ነው። ኤሪያው ሲጨምር አቅሙ ይጨምራል። ዲስታንስ ቢትዊን ዘ ፕሌት ሁለቱ ፕሌቶች